የተወደዳችሁ የእግዚአብሔር አባቶች፣ እናቶች፣ ወንድሞች፣ እህቶች እንደዚሁም ሕፃናት እንደምን ዋላችሁ? አሐዱ አምላክ በቅድስት ሥላሴ ዘአምሮት ማኅፀን ከደቀ ሰይጣን በቅድመ ዛቲ እመ ቅድስት ቤተ ክርስቲያን እንተ ይእቲ ስሜ ማርያም ጽዮን ለዓለመ ዓለም ናኩተከ እግዚኦን ሴብሐከ ንባርከከ እግዚኦን ታመነከ ንገድ ለከ እግዚኦን ይትቀነይ ለስምከ ቅዱስ ንሰግድ ለከ ወዘለከ ይሰግድ ኩሉ ህርክ ወለከ ይትቀነይ ኩሉ ልሳን አንተ ውእቱ አምላክ አማልክት እግዚአ ጋእስ ንጉሠ ነገሥት አምላክ አንተ ለኩሉ ዘሥጋ ወለኩላ ዘነም ጽንዕት ዋሀብከ በከመ መሐረነ ቅዱስ ወልድከ እንዘ ይብል አንተ ሙሴ ሰዎተ ጸልዩ ከመዝ በሉ እግዚአብሔር አምላካችን ሆይ በረድኤት በቸርነት ጠብቀን እዚህ ሰዓት ስላደረስከን እናመሰግናለን። አምላካችን እግዚአብሔር ሆይ ይህንን በዓል የሰላም የደስታ አድርግልን፣ የበረከት በዓል አድርግልን። በዚህ የተሰበሰቡትንም ወገኖቻችንን ሁሉ ባርካቸው፣ ቀድሳቸው፣ ጸሎታችንንም ተቀብለ ለሁላችንም የቸርነትን ስራ እንድትሰራልን ቅዱስ ስምህን እንዲህ እያልን እንጠራለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። ቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽ ድንግል ነሽ። የአሸናፊ እግዚአብሔር እናቱ ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታ ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። Yeah.
Yeah.